አይነት በተለያዩ ክፍለ ሀገራት እንግዲህ ከጎንደር ጀምሮ እስከ አዳማ ድረስ ወደ አምስት ኮንሰርቶችን ለመስራት ከ እንግዲህ ቀድመ ዝግጅቱን አጠናቆ ነበር ተወዳጁ ድምጻዊ ጎሳዬ ተስፋዬ የተመለከተ አዲስ ወሬ ልንናገር ይኸው ሰዓቱ ተቀዷል። ትዝ ይለኛል እንደውም ወሬውን ስናቀርበው 1 ሚሊዮን ይዞ ባህር ዳር አዎ ከባህር ዳር ወደ መቀሌ ከመቀሌ ወደ ያል ስለ አዘጋጁ ያበሻ ዊክሊ ነው ብዙ ነገሮችን ጨርሷል። አሁንም ቢሆን ኮንሰርቱ የመታጠፍ ወይም ደግሞ ከሆነ ጊዜ በኋላ እንዲቀጥል የማድረግ ነው እንጂ ሙሉ አልተሰረዘምና በቦታው ላይ ወይም ደግሞ በየቦታው ያላችሁ በተጠቀሱት አካባቢዎች ላይ ያላችሁ አድናቂዎቹ ጠብቁ፣ ጊዜው ይፋ ይደረጋል። ግን ካበሻ ዊክሊ ጋር አሁን የአውሮፓና የሌሎች ቦታዎች ስራዎች እንዲቀርቡ የመነጋገር ነገር አለ። ዝናቡም እየዘነበ ነው። በየቦታው ያለው ስሜት አሁን ለምሳሌ ከመስከረም በኋላ ቢሆን ይበልጥ አየሩም ያገዛል። ትልቁ ኮንሰርቶችን የምታደርገው ኦፕን ኤር ነው እና የመሳካትና ለመሳካት ቻንሱ 50-50 ነው። በተለይ አሁን ድንገት ነው አንብዘምበው። ከዛ አንጻር እንግዲህ የጊዜ ለውጥ አስፈልጓል ነው የተባለ ያለው የሰማነው ነገር እንደዛ ነው። ግን በመሃል አሁን እንግዲህ በተለይ አሜሪካን ያሉ አበሾች የሰሜን አሜሪካ የእግር ኳስ ግጥሚያ ያለ የዘንድሮው በአትላንታ ነው የሚደረገውና በአዘጋጆቹ ያከብሩ ጥሪ ከቀረበላቸው ድምጽ ያያኖች መካከለ አንዱ ጎሳዬ ተስፋዬም ሆኗል። ኦጉስት ስፔንግዲ በአቶ አብይ ኑርልኝ የኢትዮጵያን ስፖርት ፌዴሬሽን ኖርዝ አሜሪካ ፕሬዚደንት በሆኑት አቶ አብይ ኑርልኝ የተፈረመ ደብዳቤ ደርሶታል። ተደሰደስ እንዳረጋግጠችውና በዚህ ደብዳቤ ላይም በክብር በአትላንታ ጆርጂያ ፕሮግራም ላይ እንደሚገኝላቸው ተስፋ እንደሚያደርጉና ለያም ደግሞ ለነሱ ክብርም ጭምር እንደሆነ ገልጸውልታል። ሆኖም ግን በላኩለት ደብዳቤ ላይ ከዚህ ቀደም ተፈጥሮ የነበረውን የ2017ቱን የሲያትልን አጋጣሚ በተመለከተም በይፋ ይቅርታ ጠይቀውታልና ለዛም እንዲሆን በተለይም አሁን ጊዜው የአንድነት ስሜት የሚታይበት ነው ነገሮችን ረስተን በመህረትና በቅርታ ምናልፍበት ዘመን ጊዜ ስለሆነ በአትላንታ ጆርጂያ ፕሮግራም ላይ ማንተም በክብርኛ ፕሮግራም ላይ እንድትገኝልን ተስፋ እናደርጋለን ብለውታል። ምን ነበር ያን የተፈጠረው 2017 ሲያትል ላይ የሚሉትን ነገሮች ግን ማንሳት ይኖርብናልና ራሱ ኤስኤፍኤን ለጎሳዬ በጻፈው ደብዳቤ ላይ እንደተጠቀሰው ከሆነ በወቅቱ ተፈጥሮ በነበሩት ጉዳዮች እጅግ በጣም እንደሚያዝኑ ነገሮቹም ካቅማቸው ከወጣው ውጪ በነበሩ ጉዳዮች ምር የተፈጠሩ እንደነበረ ገልጸዋል። በዚህ ጉዳይ ላይ ደግሞ በፌዴሬሽኑ የፐብሊክ ሪሌሽን ሐላፊ ከሆኑት ካቶ ያዩ ዘነበጋ በግልጽ ሁለቱ ጎሳይና የኤስኤፍኤን ሐላፊዎች ተወያይተውበት ልባትና ስምምነት ላይ መድረሳቸውን ጭምር ነበረ በደብዳቤው ላይ የተጠቀሰው። አሁን በፊት ሊዘፍን ሄዶ ነበር ሲያትል ሳይዘፍን የመጣበት አጋጣሚ ያለ ጎሳይ እርግጥ አሜሪካ ጎሳዬ የተለያዩ ጊዜያቶች ላይ የተለያዩ ሙዚቃ ኮንሰርቶችን በማቅረብ አድናቂዎችን በማስናናት ይታወቃል። ካሁን በፊት በጣም ብዙዎቹ የማይረሱት ከሙያ አጋሩ ከቴዲ አፍሮ ጋር ያቀረበው የሙዚቃ ኮንሰርት አይረሴ ነው። አሁን ደግሞ በዘንድሮ የአትላንታ የአበሾች የእግር ኳስ ውድድር ላይ የሙዚቃ ስራቸውን ያቀርባሉ ከብለው ከሚጠበቁት ድምጻያኖች መካከል አንዱ ሲሆናል ተብሎ እየተጠበቀ ነው። ከዛ ውጪ ለኤስኤፍኤን ከፍተኛ ድጋፍ ማድረጉን ይጠቀሳል። ጎሳዬ ከኤስኤፍኤን ጋር ያለው ግንኙነት በጣም ጠነከረ ግንኙነት ነው ያለውና ራሳቸው በኤስኤፍኤኖች በደብዳቤያቸው ላይ እንደገለጹለት ከሆነም ወይም ደብዳቤውን ታደሰደስ እንዳረጋገጠችው ከዚህ ቀደም ላደረክልን አስተዋጽኦዎች ሁሉ ከልብ እናመሰግናለን ሲሉም ጠቅሰውታልና ያኔ ነገሮች የተፈጠሩት ነገሮች ከሚገባው በላይ እንዲጋነኑ ያደረጓቸው ሌሎች ኢንቮልቭ ያደረጉ በጉዳዩ ላይ ኢንቮልቭ ያደረጉ ፓርቲዎች ናቸው የሚል ነገርንም አንስተዋልና ኤስኤፍኤን ሲነሳ በነጻ ጭምር ይሰራበት አጋጣሚ ይታወሳል። ጎሳዬ ከፍተኛ ገንዘብ ወጪ ነው በወቅቱ ከቅም በላይ የሆነ ነገር ይሸፈነላቸው ነበር ኤስኤፍኤን። አጠቃላይ ወሬው ሲደመደም እንግዲህ የክፍለ ሀገር ኮንሰርቱ ለጊዜው ባለበት እንዲቆም ተደርጓል። ጠብቁ ብለን ድምጻዊውም አብሻዊ ክሊም ይፋ አድርገው ነበር በጊዜው። አሁን ግን የመጀመሪያ ሙዚቃ ኮንሰርቱን የሚያቀርባቸው ቦታዎች የአውሮፓና አሜሪካ በተለይ ከአሜሪካ ጀምራል ተብሎ ይጠበቃል። ጎስሽ አጠቃላይ ወደ ሲደመደም ይሄ ነው። ካሁን በፊት አዲስ ነጠላ ዜማ ወጥቶ በታዲያስ አዲስ ተለቋል። እኛም ቀጥለን ጋብዛችኋለን። የላምባ ኩራዝ ክሬ ግጥምና ዜማ ቴዲ አፍሮን አቀንቃኝ ጎሳዬ በያላችሁበት እስከ ለሊት 7 አብረንን